ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው የምንከታተል ይሆናል። መልህ ከመረጃዎች ጋር ጥሩ ጊዜ ይሁንልህ። አመሰግናለሁ ሀብታም። የኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት ጨዋታዎች መደረጋቸውን ቀጥለዋል። ትናንት ሁለት ጨዋታዎች ሲደረጉ ቅዱስ ጊዮርጊስና ሲዳማ ቡና አጨራርሳቸውን አሳምረዋል። ባህር ዳር ከተማና ፋሲል ከነማ ደግሞ ተሸንፈዋል። ቅዱስ ጊዮርጊስ ከፋሲል ከነማ የተገናኙበት ጨዋታ በመጀመሪያው አጋማሽ ተመጣጣኝ ፉክክር የታየበት ነበር። ነገር ግን በአጋማሹ ማጠናቀቂያ ዳዊት ተፈራ ያስቆጠራት ማራኪ ግብ ፈረሰኞችን ቀዳሚ አድርጋለች። ከረፍት መልስ የቅዱስ ጊዮርጊስ የበላይነት ሲታይ ሶስት ግቦችንም አስቆጥሯል። የአማኑኤል ኤርቦ ሁለት ግቦችና የተገኑ ተሾመ ሌላ ጎል ቅዱስ ጊዮርጊስ ፋሲል ከነማን አራት ለባዶ እንዲረታ አድርገውታል። ውጤቱን ተከትሎ ፈረሰኞቹ በሊጉ አምስተኛ ሆነው መጨረሳቸው ታውቋል። ፋሲል ከነማ ለጊዜው ስድስተኛ ሲሆን ወደ ሰባተኛ ዝቅ የማለት እድልም አለው። ሌላው የትናንት ጨዋታ ሲዳማ ቡና ከባህር ዳር ከተማ የተገናኙበት ነው። በጨዋታው የጣና ሞገዶቹ የጨዋታ ብልጫ ቢወስዱም ሲዳማ ቡና 2-1 ረቷል። ይገዙ ቦጋለ በመጀመሪያዎቹ 11 ደቂቃዎች ለሲዳማ ቡና ሁለት ግቦችን ሲያስቆጥር ለባህር ዳር ከነማ ፍጹም ጥላሁን በፍጹም ቅጣት ምት አንዷን ግብ አስገኝቷል። ውጤቱን ተከትሎ ባህር ዳር ከተማ ሶስተኛ ሆኖ የመጨረስ ተስፋውን አልተጠቀመበትም። ቡድኑ ከ15 ጨዋታዎች በኋላም ተሸንፏል። ዛሬ ውድድሩ ሲቀጥል አዳማ ከተማ ከወልቂጤ ይጫወታሉ። አዳማ ካሸነፈ የስድስተኛ ደረጃን ከፋሲል ከነማ ይረከባል። ለወልቂጤ ከመርሃ ግብር ማሞ ያለፈ ፋይዳ የሌለው ጨዋታ ነው። በሌላ የዛሬ ጨዋታ ከሊጉ የወረዱት ሻሸመኔ ከተማና ሀምበሪቾ ይገናኛሉ። ነገ መቻል ከድሬዳዋ ከተማና ኢትዮጵያ ንግድ ባንክ ከመድን በሚያደርጓቸው ጨዋታዎች የውድድር ዓመቱ ይዘጋል። ከንግድ ባንክና መቻል አንዱ ሻምፒዮንም ይሆናል። በስፖርት ሳይንስ ዘርፍ ከከፍተኛ የትምህርት ተቋማት ተመርቀው የሚወጡ ተማሪዎች ለሀገራቸው ስፖርት የሚያደርጉት አስተዋጽኦ የሚፈለገውን ያህል አይደለም ተባለ። በዘርፉ የሰለጠኑ ባለሙያዎች በትክክለኛው ቦታ አለመመደባቸው ስፖርቱ እንዳይዘምን ማድረጉን የስፖርት ሳይንስ መምህሩ ዶክተር ደምስ ጋሹ ተናግረዋል። ኪዳነ ማርያም ብርሃኔ። ከ1970ዎቹ ጀምሮ በሀገራችን በከፍተኛ ትምህርት ተቋማት ትምህርቱ ሲሰጥ ቆይቷል። በቀድሞ መጠሪያው ሰውነት ማጎልመሻ ሲባል፣ አሁን ላይ ደግሞ በስፖርት ሳይንስ ስያሜ በአብዛኞቹ የሀገራችን ዩኒቨርሲቲዎች እየተሰጠ ይገኛል። እንደ ባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህር ዶክተር ደምስ ጋሹ ገለጻ ትምህርቱን መሰጠት ከጀመረ ጊዜ አንስቶ በርከት ያሉ የስፖርት ባለሙያዎች ከየዩኒቨርሲቲዎች ተመርቀዋል፣ ስራ ላይም ታይተዋል። በርካታ የሆነ በፌዴራል ደረጃ በክልል ደረጃም የስፖርት ሚኒስቴር መስሪያ ቤት ውስጥ ቁጥራቸው እጅግ በጣም ከፍተኛ የሆነ የስፖርት ሙያተኞች አሉ እና እነዚህ በቀደመው ዘመን በጣም ጥቂት ነበሩ የነበሩት። ኮተቤ ነበር እንዳልኩ ቀጥረው የሚያገለግሉበት ቦታ ነው ያለው እና ስፖርታችን አሁን ለደረሰበት ደረጃ በጥሩም በመልካምም የስፖርት ሳይንስ ሙያተኞች አስተዋጽኦ ከፍተኛ ነው። በእርግጥም የስፖርት ባለሙያዎች በሀገራችን በርከት ብለው ባለፉት ዓመታት ታይተዋል። ስፖርቱ ማደግ አልቻለም። ለዚህም ምክንያቱ ምን ይሆን ስንል ጥያቄ አነሳን። ዶክተር ደምስን የአመራሩ ቦታ ፌዴሬሽን ብትል ሚኒስትር መስሪያ ቤቶቹ ላይ ብትሄድ አመራሩ ላይ ያሉ ሰዎች ሙያተኞች የሚገፉበት ማንም እንደፈለገ የሚሰራበት እናም ይላሉ ዶክተር ደምስ በቀጣይ ለውጥ ማምጣት ከፈለገ መጡ እዛ አካባቢ ቋንቋ አንድ ይሆናል። በደንብ መግባባት ትጀምራለህ። ለሙያ ተቆርቋሪ ትሆናለህ። ለምሳሌ የስፖርት ፖሊሲያችን ለቢዝነሳቸው ሲሉ ሙያተኞችን መቅጠር ይጀምራሉ። ሙያተኞች ስራ ያገኛሉ። ማንኛውም ይጠቀማል። ክለቦች የሚጠቀማሉ። በእርግጥ መስመር ውስጥ ይገባሉ። የውድድር እድል አለመኖር የሜዳ ቴኒስ እንቅስቃሴን ደካማ እንዳደረገው የስፖርቱ አዘውታሪዎች ተናገሩ። ይሰራም አስታውቋል። አማኑኤል ጸጋይ ነበረ። ይሄ ነው የሚባል ነገርም እያደረገልንም አይደለም። እንቅስቃሴ ላይ ያገኘናቸው አዘውታሪዎችም ክልሉ እና ብዙ ውድድሮችን አድርጌያለሁ። ብዙ ወጣቶች እዚህ ሜዳ ላይ ይገኛሉ። በተለይ ደግሞ እዚህ አካባቢ ያለው ወጣት በዚህ ሜዳ ብዙ ነገር ተሸክፎ ነው ያለው። በስፖርተኝነትና አሰልጣኝነት አመታትን ያሳለፉት አቤል ብዙዬና ተስፋዬ ሙሉ ጎጃም ከውድድር ከራቁ አመታት ተቆጥሯል። በከተማና በክልል ደረጃ አቅማቸውን የሚፈትሹበትን የውድድር እድል ከማጣታቸው ባሻገር በቁሳቁስ በኩል የሚደረግላቸው ድጋፍ አለመኖሩን ያነሳሉ። ውድድር ካረግን ቆየን፣ በጣም ብዙ አመት ሆነን። ያውም እኔ ዩኒቨርሲቲ ያለው አምስተኛ አመት ነገር እኔ በሌለበት የሆነ ሰዓት ላይ ሄዶ ነበር። ከአራት አመት በፊት
እና ያን ያክል አሁን አራት አመት ብዙ ነው። በአራት አመት ውድድር አለማድረግ የጤና ጨዋታ ነው እና ልጆቿ እናፈራበትም። በውድድር ደረጃ ውስጥም በውስጥም በባህር ዳር ከተማም ሌላው የውድድር እንቅስቃሴዎችን አላደረግንም። ፌዴሬሽኑም ይሄ ነው የሚባል ነገርም እያደረገልንም አይደለም። የኳስ እገዛ የለም። መቶ ቼክ የሚያደርግ ሰው የለም። አይዞ በርታ የሚል ሰው የለም። ራኬት ከኛ ራሳችን እያስወጠርን ነው። ገመድ ከአዲስ አበባ እያስመጣን ከውጭ እያስላክን ኳስ ረስቲል ኳስ ራሱ ከአዲስ አበባ ነው የተጠቀሙትን እያስመጣ ነው። የአማራ ክልል ሜዳ ቴኒስ ፌዴሬሽን ውድድሮችን በጸጥታ ጉዳይ ቶርናመንት ሊዘጋጅ አልቻለም። ግር አገር ሰላም ከሆነልን ቶርናመንት ለማዘጋጀት እቅድ አለን። አምና በሰላሙ ጊዜ ለየወረዳዎች በትነናል። አሁን ለባህር ዳር ከተማ ነው ትንሽ ያሉ ጣሳ የመወዳደሪያ ኳሶችን አስቀርተን የተወሰኑ ፍሬ ጣሳ ኳሶችን ለዚህ ለከተማ ለባህር ዳር ለሚገኙ ቅርብ ስለሆነ እኔም እዚሁ በአካል አብሬ አንዳንድ የስፖርት ተሳታፊ ስለሆንኩኝ አምጥን አንዳንድ ጥቃቅን ነገሮችን እንበትናለን በአቅማችን ባለው። ስፖርተኞቹ ግን ችግሮቹ እንዳሉ ሆኖ በያዝነው ክረምት ህብረተሰቡ ወደ ሜዳ ቴኒስ እንዲመጣ በቀጣይ ጊዜያትም መንግስት ለስፖርቱ ሊሰጠው ስለሚገባ ትኩረት ምክር ሀሳባቸውን ሰጥቷል። ያው ክረምቱን ደግሞ ሞር የእረፍትም ጊዜ ተማሪዎችም የእረፍት ጊዜ ስለሆነ እንደገና በተለያየ መልኩ እዚህ መጥተው የሚጫወቱ ሰዎችም ስላሉ የእረፍት ጊዜያቸውን ለማሳለፍ እነሱን ደግሞ እንዲሁ አስተባብረን ቴንሱን እስኪሉን በደንብ እንትን እንዲሉ በታንጸውም እንዲያድጉ ኢቲካል ነገሩንም ግብረገብነቱንም አብረን እንደዛ ለማድረግ ነው ያሰብነው። እንግዲህ